ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ሪዩዝድ አንድ አማራጭ የሚሰጠን ቁልፍ አለ። አናት ላይ ምልክት ያደረኩበት ቪዲዮ ሳሚት ማድረግ ትችላላችሁ፣ ችግራችሁን ይግባኝ ማለት ትችላላችሁ ሚላለ። ታችኛው ደግሞ ወር ጠብቀን ኤዲት አድርገን አስተካክለን ምን ጠይቀዋለ ማለት ነው። እቺ ላይኛው ያለችው ቪዲዮ ሳሚሽን ምትላለች። ይህ ምንድነው? ምን መሰላችሁ? አጠራጠር አድርጌ ለማስረዳት ሞክራለሁ። ምንድነው? ምንን ዲሊት ሳታደርጉ ኤዲት ሳታደርጉ ታይትልም ታምኔልም ቪዲዮ ዲስክሪፕሽንም ምንም ሳትነኩ ምንድነው ቪዲዮ ከአምስት ደቂቃ በታች ቀርጻችሁ ቪዲዮ ምንም ችግር የለውም ይታይልኝ እና ይውላ አስተውቃለሁ በቃሌ ብላችሁ እዛ ውስጥ ምንድነው URL-አችሁን ኮፒ ፔስት ያደረጋችሁ ማሳየት አለባችሁ። ይያንዳን ይህ ምላችሁ ሁለት አማራጭ ለሰጣችሁ ነው። እጅዋት ስታርት አፒል ምትላለች እታች ምልክት ያደረኩባት የእንደዛ ይመጣላችሁ ማለት ነው። አፒል አድርጉ ወይም ሪፖርት በቪዲዮ አድርጉ። ይውላ ምታደርጉት በእንግሊዘኛ ቋንቋ ማለት ነው። አንድ ነገር ምነግራችሁ እዚህ ጋር አፒል ታደርጉታላችሁ። ከዛ በኋላ ሊንኩን ኮፒ ፔስት አድርጋችሁ መላክ ነው እና ምታዩት እዚህ ጋር ፔስት ታደርጉታላችሁ። አደርጋለሁ ካላችሁ ከዛ ጨርሳችሁ ቪዲዮን ጨርሳችሁ ምንድነው ወደ ቻናላችሁ ትጭኑና አንሊስት አድርጋችሁ ሊንኩን እዚህ ጋር ኮፒ ፔስት አድርጋላችሁ እዚህ ጋር ማለት ነው። ታችኛው ምልክት ያደረኩበት ከጨረሳችሁ እኔም መከራችሁ እንዳትሞክሩት በፍጹም። በዚህ የሆነ ሰው የለም። አንድ ሁለት ሊሆን ይችላል። መጀመሪያ ለምን ሰጡት? ለምንድነው አንድ 14 ቀናችሁ ትገላላችሁ ኤዲት ሳታደርጉ? የነሱ መልስ ጠብቁ። ከዛ በኋላ ሚቀራችሁ 15 ቀን ነው። ምንም ኤዲት ሳታደርጉ ሚቀራችሁ 15 ቀን ነውና ማንም ቻናል ጥፋት አለው። ከታይትሉ ከቪዲዮ የሆነ ነገር ይገባብናል ወይ ምን አለ ቪዲዮ ኮንተንት የሚባላል። ቪዲዮ ኮንተንት ከሌለው ሪዩዝ ትባላላችሁ። ይግባኝ ብላችሁ ቪዲዮ ሰርታችሁ እንዳትልቁ። ምንድነው እንደ ውሸታም ነው የሚቆጥሯችሁ የሆነ ጥፋት ካገኙባችሁ። መጨረሻ መጥፎ ናቸውና አይ ዶንት ኖ የሆነ ሰው ይልና እንዳት ሞክሩት ልላችሁ ፈልጋለሁ። በጣም ተጠንቀቁ ነው ምላችሁ። ዝም ብላችሁ ኤዲት ለማድረግ ሞክሩ። ካሁን በፊትም የሰራ ነው አለ እሱ ጋር ማየት ትችላላችሁ እንዴት ኤዲት ይደረጋል። እስካሁን እንዳያችሁት ይመስላል። እንደወደዳችሁት ተስፋ እናደርጋለን። ለሌሎች ሰዎችም እንዲደርስ ሼር በማድረግ ተባበሩ። በቀጣይ በሌላ ፕሮግራም እስክንገናኝ ባይ ባይ።